ፋሽስታውያን እና ወራሪ ኃይሎች በትግራይ ላይ ወረራ በመፈጸም በትግራይ በቆዩባቸው ወራት በሰላማዊው ሕዝብ ላይ እጅግ አሰቃቂ ግፍና መከራ ማድረሳቸው በጠላቶች ከፍተኛ ስቃይ የደረሰባቸው የሽረ እንዳስላሴ ከተማ ነዋሪዎች ገልጸዋል። ጠላቶች በትግራይ የቆዩባቸው ወራትም የጨለማ ወራት ነበሩ ሲሉ ይገልጹታል። ጸልሚትና እንሃለወ ፍርድ ቤት ንሰም ቀተል ተነሰም በጊዜው ጨልሞ በነበር ከሳሽና ፈራጅ ራሳቸው ነው የነበሩት። ገዳይና አስገዳይ ምነሱ ናቸው። በእኛ ላይ ያልፈጸሙት ግፍና ስቃይ የለም። እኔ ለራሴ ቀጥቅጠው ሞተዋል ብለው ነው ትተውኝ የሄዱት። እጅግ አስቃቂ ግፍ ነው የፈጸሙብን። ዚያን ዚያን ታሲራ ከምዚ አይለ ሁለቱም እጆቼ ወደ ኋላ አስረው ነበር ሲቀጠቅጡኝ የነበሩት። እጅግ አስቃይተውኛል። በጣም ጨካኞች ናቸው። እኔ ምንም በደል የለብኝም። ምንም በደል የሌለው ህዝብ ነው ሲያሰቃዩ። በተለይም በፋሽስቱ የአብይ አህመድ ቡድን ተጋብዞ የገባው የአምባገነኑ ኢሳያስ አፈወርቂ አረመኔ ሰራዊት ከህፃን ጀምሮ እስከ ሽማግሌ ትግራዋ እየተባለ ሁሉም በጅምላ ሲጨፈጭፍ ነበር ብለዋል ነዋሪዎቹም። ሻዕቢያ አባና ብፍላይ ስድራ ገሊ የአምባገነኑ ኢሳያስ አፈወርቂ ሰራዊት በእኛ ላይ እጅግ ከፍተኛ ግፍ ነው የፈጸመው። ሌት ተቀን በፍራቻና በስቃይ ነው ያሳለፍነው። የሻዕቢያ ሰራዊት ሉዓላዊ ግዛታችን ጥሶ መግባቱ ሳያንስ በህዝቡ ላይ ታሪክ ይቅር የማይለው ግፍ ነው የፈጸመው። እስራ ኾን እየም መኪና ሒዞ መብዛ ገዛና ክብ ይብልና ዘሊሎም በዛ ኾና ኣትዮም ቤታችን የከበቡት ከሀያ በላይ ይሆናሉ። ምንድን ነው ምን በድለናል ብለን ስንወጣ እኛ እኮ ፋኖ አይደለንም ሻዕቢያዎች ነን ምንም የምንፈራው የለንም ብለው ተሳለቁብን። ቀጥለውም እጅግ አሰቃዩን። በአጠቃላይ በእኛ ላይ የፈጸሙት ግፍ ይህ ነው ተብሎ በቃላት አይገለጽም። የትግራይ ህዝብ ህልውናና ደህንነት እስኪረጋገጥና ጠላቶች ሙሉ በሙሉ ከትግራይ እስከሚወጡ እንዲሁም ከበባውና ክልከላው እስኪያበቃ ትግላችን አጠናክረን መቀጠል አለብን ሲሉም አሳስበዋል። ሕጁን እስከ መጨረሻ ንዘም አሁንም እነዚህ ጠላቶች መሬታችንን ለቀው እስካልወጡና ከበባውና ክልከላው እስካልተከፈተ ድረስ ትግላችን አይቋረጥም። ጠላቶች እጃቸውን ማግኘት አለባቸው። ኮምቶም ንሶም ሕማ ዝገበሩ ንሕና ይንገብርና እነሱ እንደፈጸሙት አንፈጽምም። ከህዝብ ጋር ምንም ጥላቻ የለንም። አሁን ከትግራይ ያልወጡ ጠላቶች ጨርሰው ካልወጡ ምንም እረፍት የለም። ከህዝብ ጋር ግን የሚያጣላን ነገር የለም። እኛ ቂም ቋጣሪዎች አይደለንም። መንግስታችንም እኮ ስንት ግፍ የፈጸሙ ምርኮኞች ነው የለቀቃቸውም። ይህም መሀሪነታችንን ያሳያል።